በ1966 አብዮት መነሻነት ካረር ሶስተኛ ክፍለ ጦር ተመርጠው የወታደራዊው ደርግ ሊቀመንበር ኋላም የኢትዮጵያ ህዝባዊ ዲሞክራሲያዊት ሪፐብሊክ ፕሬዝዳንት የነበሩት ኮሎኔል መንግስቱ ኃይለ ማርያም ካገር ከወጡ 30 አመት ተቆጠረ። 80ኛ አመት የልደት በዓላቸው ተዘከረ። ለመሆኑ ኮሎኔሉ ከደርግ ሊቀመንበርነታቸው በኋላ የሪፐብሊኩ ፕሬዝዳንት ሊሆኑ የቻሉት እንዴት ነው? ሂደቱስ ምን ይመስል ነበር? ከወታደራዊ አገዛዝ ወደ ህዝባዊ አስተዳደር፣ ከሚሊተሪ ቡላ ገበርዲን ወደ ሲቪል ጠቆር ያለ ሞርኒንግ ኮት በርኖስ ቢገለብጡት በርኖስ በጊዜው እንዲህ ተባለ። ላው ካኪ ውስጡ እስኪ ተብሎም ነበር። በዛን ጊዜ ጨዋታን ጨዋታ ያነሰዋልና ነገሩ በወቅቱም ሆነ ዛሬ ላይ ብዙም ግልጽ ባይሆንም ጠው ከርሳቸው ጋራ ለመወዳደር ከከፍተኛ 14 ቀበሌ 22 በእጩነት ቀርበው የነበሩት አቶ ዘውዴ ወርዶፋ ራሳቸውን ማግለላቸው በህዝብ መገናኛ ዘዴዎች ከተገለጸ በኋላ በፕሬዝዳንትነት መመረጣቸው ይታወቃል። ተቃዋሚነታቸው በይፋ ባይገለጽና ለውድድር ቀርበው ባይታዩም መኢሶን፣ ሰደድ፣ ወዝሊግ፣ ማልሬድ፣ ኢጫት የተሰኙ ፓርቲዎችም ነበሩ በጊዜው በደርግ። ለመሆኑ ኮሎኔል መንግስቱ ኃይለ ማርያም 17 አመት ስልጣን ላይ ሲቆዩ ቀበሌ ደርሰው ያውቃሉ? የኢትዮጵያ ምርጫ ታሪክ አንዱ አካል ነውና ለዝክረ ነገር እንዲሆን ታሪኩን ዛሬ እንጨዋወተው። አቶ ሚካኤል ይልማ ወልደ ማርያም ቀበሌ 18 የሚገኝበት ቦታ በከፍተኛ 14 ቀበሌ 18 በአታ ገዳም አካባቢ ይባላል። እዛ አካባቢ የቤተ ክርስቲያኑም ትምህርት ቤትም የወታደራዊ ካምፕም ያለበት ቦታ ነው። ኮሎኔሉ ታካ ነገስት በአታ ማርያም የድሮ አስተዳዳሪ ቤት የነበረው ቤት ውስጥ የሊቀ ሊቃውንቱ ቤት ተስተካክሎ ታድሶ እዛ ግቢ ውስጥ ነው የሚኖሩት። አዎ፣ የቀበሌ 18 ነዋሪ በመሆናቸውም የቀበሌ መታወቂያ ወስደዋል። እና ቀበሌው በሚያደርገው በአንዳንድ ጉዳይ ላይ ይሳተፉ ነበር እንዴ ኮሎኔል መንግስቱ? ከነ ባለቤታቸው በቀበሌ ነዋሪነታቸው መጥተው ይሳተፋሉ። እነሱም ጋር የሚሰሩ ሰዎች የቀበሌ መታወቂያ ወስደው ቀበሌው ከሚሰጠው አገልግሎት ሁሉ ተጠቃሚዎች ነበሩ። ኮሎኔል መንግስቱ፣ እንግዲህ የመጨረሻ ምርጫ ተደረገ የሚባለው ከኢሰፓኮ ከኢትዮጵያ ሰራተኞች ኮሚሽን ወደ ኢሰፓ የተሸጋገረበት ዘመን ነበር። ያን ጊዜ እንግዲህ እሳቸው ከዛ ተመርጠው በህዝብ የኢትዮጵያ ህዝባዊ ዲሞክራሲያዊ ሪፐብሊክ ፕሬዚደንት የሆኑበት ነው። እንደው ይህን አጋጣሚ ታስታውሰዋለ? አመተ ምህረቱ 1978 ይመስለኛል። እና ቀበሌው ጽፈት ቤት እንደ ነዋሪነታቸው የተሰጣቸውን መታወቂያ ሊወስዱ በቀበሌው ጽፈት ቤት ተገኝተው ነበረ። ኮሎኔል መንግስቱ ኃይለ ማርያም በቀበሌው ጽፈት ቤት ተገኝተው ነበረ። በዛ ጊዜ እንደውም ያ መታወቂያውን ፈርመው በሚወስዱበት ጊዜ አሁን ጠያቂ የሆንከው አንተም ተገኝተሃል። ምን ሆነ ታዲያ? እሳቸው እዛ ከመጡ በኋላ ህዝብ ተሰብስቦ ነበር? የቀበሌው ነዋሪ ተሰብስቧል። በክብር እየተጨበጨበ ነው የጠበቋቸው የተጠበቁት። እና የአስመራጭ ኮሚቴ ተመርጦ እስኪጠናቀቅ ድረስም ቀበሌው ላይ ተገኝተው ተመዝግበው ወደ ቤተ መንግስታቸው ተመልሰዋል። ለምንነት ነው? ምን ለመሆን ነው በእርሳቸው የተጠቆሙት? በየቀበሌው በሚደረገው ምርጫ በነዋሪነታቸው ከቀበሌው ተጠቁመው ወደፊትም በከፍተኛም ከዛም ወደ ማዕከላዊ አልፎ እስከ መንግስት ሊያደርሳቸው የሚችለው መነሻው ቀበሌ ነው የሚሆነው። ስለዚህ ቀበሌ እንዲጠቆሙ ተደርጎ ሌሎችም አብረዋቸው የነበሩ ሰዎች ተጠቁመዋል። ከዛ በኋላ ግን በየደረጃ ወደ ላይ በሚሄድበት ጊዜ ከ18 ወይም ከከፍተኛ የተመረጡ ሰዎች ከእሳቸው ጋር ልንወዳደር እኛ ብቃት የለንም ብለው ራሳቸውን አግለዋል። እንደውም እርግጠኛ ነኝ የምርጫ ምልክት ተደርጎላቸው የነበረው እንደውም የእሳቸው አንበሳ ነበረ።
በዚህ እድገት ወደ ላይ ሄዶ ነው እንግዲህ ዋና የፕሬዝዳንትነቱን ቦታ ስልጣንም የተቀበሉት። አመሰግናለሁ አቶ ሚካኤል ይልማ። አድማጮች የነገሰኞ 6 አደጋዎችና በተለያዩ አካባቢዎች የሚፈጸሙ ጥቃቶችን ጨምሮ በሰዎች ልቦና ጭንቀት የሚያሳድሩና ጥልቅ ሐዘን እንዲሰማን የሚያደርጉ ዜናዎች በዓለም ዙሪያ በርከት ብለው ይሰማሉ። በመደበኛ የመገናኛ ብዙሃንም ይሁን መሰረት የሌላቸውን የሐሰት ወሬዎች ጨምሮ በማህበራዊ ትስስር ገጾች የሚሰሙ አሳዛኝ ዜናዎችን ያለማቋረጥ መስማት የነኚህ መንፈስ አዋቂ አሉታዊ ወሬዎች የየለት ገጠመኝ መሆን ከአላፊ ጊዜያዊ ስሜት ባሻገር የሚያስከትለው የጤና መቃወስ ይኖር ይሆን? ምንስ ማድረግ ይበጅ ይሆን? ባለፉት ጥቂት ወራት ኢትዮጵያ ውስጥ ብዙዎችን ለህልፈትና ለስቃይ የዳረጉ ጥቃቶችና ግጭቶች ስቤ ላይ የተሰበሰቡት የሰባቱ የበለጸጉ ሀገሮች መሪዎች በሁለት ዓመታት ውስጥ ለመጀመሪያ ጊዜ በአካል ተገናኝተው ያደረጉትን ጉባኤ ሲያጠናቅቁ ለደሃ ሀገሮች ከአንድ ቢሊዮን በላይ የኮቪድ-19 ክትባቶችን ለመለገስ ተስማምተው ስብሰባቸውን ዛሬ ፈጽመዋል። ክትባቶቹ የሚላኩት በቀጥታና በመንግስታቱ ድርጅት በሚደገፈው ኮቫክስ መርሃ ግብር አማካይነትም እንደሚሆን የጉባኤው አስተናጋጅ የእንግሊዝ ጠቅላይ ሚኒስትር ቦሪስ ጆንሰን ለጋዜጠኞች ተናግረዋል። የቡድን ሰባት መሪዎች ባወጡት መግለጫ ለቻይናም በርካታ መልእክቶችን ያስተላለፉ ሲሆን ሰብአዊ መብቶችንና መሰረታዊ ነጻነቶችን እንድታከብር መጠየቅን ጨምሮ እሴቶቻችንን እናስተዋውቃለን ብለዋል። መሪዎቹ በዚሁ መግለጫቸው በተለይ የቺንጂያንግ የዊገሮች ጉዳይና የመብቶቻቸውን አያያዝም ያነሱ ሲሆን እንዲሁም ቀደም ሲል ከእንግሊዝ ጋር ተገብቶ በነበረው ውል መሰረት ለሆንግ ኮንግ ከፍ ያለ የራስ ገዝ መብት እንድትሰጥም ጠይቀዋል። በሌላ በኩል ምዕራቡ በቻይና የውስጥ ጉዳዮች ጣልቃ መግባቱን ማቆም አለበት ስትል ቤጂንግ አሳስባለች። የቡድን ሰባት ሀገሮች መሪዎች በዚህ ዛሬ በተጠናቀቀው ጉባኤያቸው ላይ የኮቪድ-19ን ወረርሽኝ ባስከተለው የኮሮና ቫይረስ ምንጭ ላይ ተጨማሪ ምርመራ እንዲካሄድ ጠይቀዋል። ይህ በእንዲህ እንዳለ የዩናይትድ ስቴትስ ፕሬዚደንት ጆ ባይደንን ጨምሮ ነገ ብራስልስ ላይ የሚሰበሰቡት የሰሜን አትላንቲክ የጦር ትብብር ድርጅት ኔቶ መሪዎች የድርጅቱን ስልታዊ ንድፈ ሐሳብ እንደሚፈትሹ ተገልጿል። ኔቶ የአስፈላጊነቱን ቁም ነገር የሚተነትነውን ሰነድ ለመጨረሻ ጊዜ ያደሰው የዛሬ 11 ዓመት ሲሆን ከዚያ ወዲህ የተደቀኑበት የጸጥታና የደህንነት ስጋቶችና ፈተናዎች መቀየራቸውን ዋና ጸሐፊው ዩንስ ስቶልተንበርግ አመልክተዋል። ምሳሌ ሲያነሱም ባለፈው ሰነድ ውስጥ ቻይና በአንድ ቃል እንኳ አለመጠቀሷን እንዲሁም የአየር ንብረት ለውጥ ጉዳይም በሚገባው ሁኔታ አለመካተቱን ተናግረዋል። ድርጅቱ ከሩሲያ ጋር የነበረው ግንኙነትም ከአሁኑ በተለየ ሁኔታ የሚታይ እንደነበረ ሽቶንተልበርግ አመልክተዋል። ፕሬዚደንት ባይደን ከነገ በስቲያ ማክሰኞ በዩናይትድ ስቴትስና የአውሮፓ መሪዎች ጉባኤ ላይ ይገኛሉ። በዘንድሮው የሐጅ ጉዞ ላይ የሚሳተፉ አማንያን ቁጥር ከ60 ሺህ እንደማይበልጥ ሳዑዲ አረቢያ አስታወቀች። የሳዑዲ መንግስታዊ ዜና ወኪል የሀገሪቱን የሐጅና ዑምራ ሚኒስቴር ጠቅሶ ባወጣው ዘገባ በስርዓቱ ላይ የሚገኙት ሁሉም ተጓዦች ሳዑዲ አረቢያ ውስጥ የሚኖሩ ብቻ መሆናቸውንም አክሎ ጠቁመዋል። ለዚህ ውሳኔ ምክንያቱ የኮሮና ቫይረስ ስጋት መሆኑን ሚኒስቴሩ አመልክቷል። ባለፈው ዓመት ሐጅ ላይ የተሳተፉት ሳዑዲ አረቢያ ውስጥ የሚኖሩ 1000 አማንያን ብቻ እንደነበሩ ይታወሳል። ኢትዮጵያ ውስጥ የኮቪድ-19 ክትባት የወሰደው ሰው ቁጥር ከ1,930,000 በላይ መሆኑን የጤና ሚኒስቴር አስታውቋል። ሚኒስቴሩ ትናንት ዌብሳይቱና ማህበራዊ ገጾቹ ላይ ባወጣው መረጃ መሰረት በኮቪድ-19 ምክንያት የሞተው ሰው ቁጥር 4,237 መድረሱንና 260 ሰው በጽኑ ህመም ላይ እንደሚገኝ አመልክቷል። በሌላ በኩል ዴልታ በሚል የተሰየመውና መጀመሪያ ህንድ ውስጥ የታየው የኮሮና ቫይረስ ዝርያ እንግሊዝ ውስጥ እየተስፋፋ መምጣቱ ያሰጋቸው ጠቅላይ ሚኒስትር ቦሪስ ጆንሰን በኮቪድ-19 ምክንያት የተጣሉ ገደቦችን ለማላላት ይዘውት የነበረውን ሐሳብ እንደሚያዘገዩ አስታውቀዋል። ይህ በእንዲህ እንዳለ ህንድ ውስጥ ባለፉት 71 ቀናት ውስጥ እጅግ ዝቅተኛ የሆነ የ31,000 ሰው የኮሮና ቫይረስ መተላለፍ የተመዘገበባቸውን ያለፉ 24 ሰዓታት ጨምሮ በ29 ሚሊዮን ተጋላጯ ብዛት ከ33 ሚሊዮን በላይ ተጋላጮች ያሏትን ዩናይትድ ስቴትስን ተከትላ በኮቪድ-19 ብርታት ሁለተኛ ሀገር ነች። ኮቪድ-19 በመላው ዓለም
175.7 ሚሊዮን ሰው አዳርሶ ወደ 4 ሚሊዮን የሚጠጋ ቁጥር ያለው ሰው መግደሉን የጃንስ ሃፕኪንስ ዩኒቨርሲቲ የኮሮና ቫይረስ መረጃ ማዕከል አስታውቋል። እስራኤል አዲስ መንግስት አዋቀረች። በዚህም ሀገሪቱን ለ12 ዓመታት በጠቅላይ ሚኒስትርነት የመሩት የቤንጃሚን ኔታንያሁ ዘመን አብቅቷል። አዲሱ ጥምር መንግስት ሃይማኖት አጥባቂ ነው የሚባለው አክራሪ ብሔረተኛ ፓርቲ መሪ በሆኑት ኔፍታሊ ቤኔት የሚመራ ሲሆን፣ ቤኔት በስራው ላይ የሚቆዩት ለሁለት ዓመታት እንደሚሆን በስልጣን ክፍፍል ስምምነቱ ላይ ሰፍሯል። ቤኔት የኔታንያሁ የቀድሞ አጋር ሲሆኑ እስካለፈው የአውሮፓ ዓመት ድረስ የመከላከያ ሚኒስትር ሆነው ለሁለት ዓመታት አገልግለዋል። ከሁለት ዓመታት በኋላ በአንድ ወቅት የገንዘብ ሚኒስትርና የቴሌቪዥን ዜና አቅራቢ የነበሩት የአየር ላፒድ ስልጣኑን እንደሚረከቡ ተገልጿል። ተደራራቢና ያልተቋረጡ የህይወት ፈተናዎች የሚያስከትሉትን የስነ ልቦና ቀውስ በጊዜ ለመፈተሽ የታለመ ዝግጅት ነው። በዓለም ዙሪያም ተመሳሳይ ተጽዕኖዎች ይታያሉ። ግጭቶች ያልተቋረጡባቸው በተለይም በተለያዩ የኢትዮጵያ አካባቢዎች ለመጠነ ሰፊ ጥቃቶች የተጋለጡ የቤተሰብ አባላቶቻቸውን ያጡ ወይም በቀጥታ ሰለባ የሆኑ ወገኖች በተለያዩ ጊዜያት ችግሮች የተፈራረቁበት ህዝብ ቢሆንም እንዲህ ሳያቋርጥ የሚደርስ መከራ የሚያስከትለውን ጉዳት ግን ማሰብ ይከብዳል። ችግሩ አላበቃም እና በቅድሚያ በመከራው ውስጥ ያሉትን ሰዎች ፈተና ብንመለከት እንደምን ላሉ የስነ ልቦና ቀውሶች የመዳረግ ዕጣ ይገጥማቸው ይሆን? እንዴትስ ይረዳል? ኢንሻአላህ ይሄ ሁላችንንም የሚያሳዝን ነገር ነው። እንዲህ አይነት ሰቆቃ በግለሰብ በቤተሰብ በሰፈር ውስጥ ሲካሄድ በምንሰማው ዜና በየትኛውም ቦታ ቢሆን እንደ ማንኛውም ግለሰብ ልባችን ይሰበራል። እንግዲህ ከሙያ አንጻር እንዲህ አይነት አሰቃቂ ነገሮች አንድ ሰው ላይ በቀጥታ ሲደርስ ወይንም ሌላው ሰው ላይም ሲደርስ ማየት ይሄ ነው እንግዲህ በእንግሊዝኛ ቋንቋ ትራውማ የምንለው። ከሰው ልጆች ከተለመደው መደበኛ ኑሮ ውጪ የሰው ህሊናና አስተሳሰብ ሊሸከመው ከሚችለው ውጪ እጅግ አሰቃቂ ነገር በአንድ ሰው ላይ ሲደርስ ወይም በሌላ ሰው ላይ ሲደርስ ማየት ይሄ ሰቆቃ ሁሉ ሰው ላይ ተመሳሳይ ውጤት ያመጣል ወይ ብለን ብንጠይቅ አይደለም። ለዚህ ነው እኛም ሙያ የምንገረመው። መቶ ሰዎች እጅግ አሰቃቂ ነገር ሲደረግ ቢያዩ በተወሰነ ደረጃ የተወሰነ በማዘን አብዛኛው ሰው ይኖረዋል። ከዛ ውስጥ አንዳንዱ ግን የተወሰነ ጊዜ አዝነው ከዛ ሬዚሊየንት ጭራሽ እንዲያውም ያንን ችግር ለመፍታት ቆርጦ የመነሳት ሁኔታ የሚያሳያል። አንዳንዱ ደግሞ ከዚህ በኋላ ህይወቴ አልቆላታል ከእንደዚህ አይነት ነገር ውስጥ አልፌ ካሁን በኋላ ከመኖር መሞት ይሻለኛል ብሎ ተስፋ የሚቆርጣል። የተለያየ አይነት ነው። ለዚህ ነው በእንግሊዝኛ ትራንዛክሽናል ሞዴል ኦፍ ስትረስ ማለትም በሁለት ነገሮች መሃል የሚካሄድ ግንኙነት ማለት ነው። በግለሰቡ እና በሰቆቃው የግለሰቡም አስተሳሰብ አመለካከት፣ ሃይማኖቱም ሊሆን ይችላል፣ ፍልስፍናውም ሊሆን ይችላል፣ ተፈጥሮም ሊሆን ይችላል። ለአንዳንዱ ሰው እንዲህ አይነት ሰቆቃ ሲያጋጥመው ከዚህ በኋላ ኑሮ የለም ብሎ የሚላለ፣ ሌላው ደግሞ የተለያየ ና እና ይሄን ጀርመን ሀገር በደረሰው በሆሎኮስት በቪየትናም ጦርነት የቦታው ጥናቶች ነበሩ እና ይሄ ለብዙ ዓመታት የተደረገ ጥናት ይሄ የሁለቱ ነገሮች የግለሰቡ እና የውጭ ሁኔታ የሁለቱ የመጨረሻ ውጤት የሁለቱ ባህል ያለው ግንኙነት። መልካም ፕሮፌሰር ዮናስ፣ ይህ ጉዳት የደረሰባቸው የስነ ልቦና ሁከቱንም የግድ ማስተናገድ የተጋለጡት ሰዎች በራሳቸው ላይ በደረሰ በደልም በታዛቢነትም ሲሆን በሁለቱም አንስተዋልና በቀጥታ ከችግሩ መሃል ባይሆኑም በቤተሰብ በወላጆቻቸው በቅርብ ዘመዶቻቸው አልፎ አልፎም በማህበረሰብ በአጠቃላይ የሚደርሰው መከራ ያባዘናቸው እንደ ማህበረሰብም ይገጥመናል የሚሉና የሚያሳስቧቸው ሌሎች ጉዳዮች ለጭንቀት የዳረጓቸው ሁኔታው ጠዋት ማታ ስለሚያስጨንቃቸው ይህን መሰል ጭንቀትና ውጥረት የሚያስከትለውን ጉዳት ለመቀነስስ ምን ሊያደርጉ ይችላሉ? እንቀበልበት ነገሮችን የምናስተናግድበት መንገድ ላይ እንደ ግለሰብ ልናይ የሚገቡ ነገሮች ይኖሩ ይሆን? ጠዋት ማታ ያን ችግር ማውጣት ማውረድ ብቻ ውስጥ ከምንጠመድ
አንደኛ መከላከል አለ። ችግሩ ሳይባባስ በፊት አንዳንድ ነገሮች መከላከል ይቻላል። ሌላው ባዮ ሳይኮሶሻል ስፒሪቹዋል ሞዴል ማለትም ባዮሎጂካል የሚባለው በመድኃኒት ለምሳሌ አንዳንድ ጊዜ እንደ አይነት ችግር ያጋጥማቸው መተኛት አይችሉም። ስለዚህ ምናልባት መተኛት እንዲችሉ ወይም የጭንቀት በሽታ ለጊዜውም ቢሆን ለማስታገስ መድኃኒት መጠቀም ይገባ ይሆናል። ሌላው ሳይኮሶሻል እንግዲህ የስነ ልቦና ምክር መቀበል ይሆናል። እና ይሄ ሳይኮሶሻሉ በግለሰብ ደረጃ ነው። በቡድን ደረጃ ደግሞ በባህላዊ የአካባቢው ሰዎች፣ ማገለዎች፣ ሌሎችም የሰፖርት ኔትወርክ በእድርም በተለያየ መንገድ አንዱ አንዱን የሚያግዝበት ያ ራሱ ይህንን ችግሩን በፈር ለማድረግ የሰቆቃውን ሰዓት ላይ ውሃ ለመቸለስ እና ግለሰቡ አብሮ እንዳይቃጠል ስነ ልቦና ፈተና እንዳይቃጠል እንደ ቀዝቃዛ ውሃ ለማፍሰስ የህብረተሰቡ መሪዎች፣ ሽማግሌዎች፣ በተለይ በኛ ባህል ውስጥ የሃይማኖት መሪዎች እና እንደዚህ አይነት የነሱ ምክር እና አስተያየት ትልቅ አስተዋጽኦ ሊኖረው ይችላል። እና እዚህ ላይ እንግዲህ ምሁራን ኃላፊነት አለባቸው በፕሪቬንሽን ለዚህን አለማርከፍከፍ። ማለትም አንድ ቤተሰብ ወይም ሁለት ቡድኖች በሚጋጩ ጊዜ የተጎዳው የእኔ በኩል ብቻ ነው፣ ያኛው ምንም አልተጎዳም፣ የእኔን ብቻ ሰቆቃ አዳምጡ፣ ሌላው ገደል ይግባ አይነት ነገር ሰዓቱ ላይ ቤንዚን መጨመር ነው። ነገር ግን የለም እስቲ ይሄ ነገር ሰዓቱ ሁላችን አብሮ ቤቱን ከሚያቃጥል ለምን አንነጋገርም፣ ለምን በሽማግሌዎች አንመክርም ብሎ ይሄ በሶሲዮሎጂካል በቡድን ደረጃ እንዲህ አይነት መፍትሄዎች እንግዲህ ኮንፍሊክት ሬዞሉሽን እና ግጭቶችን ሚዛናዊ በሆነ መንገድ መፍታት ማለት ነው። እና ችግሩን ለመከላከል ሁሉም የህብረተሰብ ክፍል አስተዋጽኦ አለው። ግን በተለይ በእኛ ሙያ ኦፒኒየን ሊደርስ እንደ ሌላው ሰው እንደ መሪ የሚያያቸው እንዳንተ ሙያ ውስጥ ያሉ ጋዜጠኞች ሊሆኑ ይችላሉ፣ የፖለቲካ መሪዎች ሊኖሩ ይችላሉ፣ የሃይማኖት መሪዎች ሊኖሩ ይችላሉ። እና የእነሱ ጸባይና ሁኔታ አመራር ችግሮችን ለመከላከል በጣም ጥቅም አለ። ስልጣኔ የሚባለውም እንግዲህ ይሄ ነው። አንዱ እንዲህ አይነት ኃላፊነት ስሜት ሲኖር እና ይሄ ኃላፊነት መውሰድ ሲኖር ይሄ እንግዲህ ከመፍትሄው ጋር አብሮ ማሳየት ነው። መልካም ፕሮፌሰር ዮናስ በቀጥታ የመገናኛ ብዙሃኑን ዓለም ወደሚመለከተው ጭብጥ ልውሰደው። በየዕለቱ ከየአቅጣጫው የሚጎርፈውን መጠኑ የበዛ መልካም ያልሆነ ዜና መከታተል ወዲሁም መልካም ያልሆነ ዜና እጥረት ያለበት ጊዜ አይደለም። በኢትዮጵያ ብቻ ሳይሆን በዓለም ደረጃም የከፉ ዜናዎች ያለማቋረጥ በብዛት የሚሰሙበት ጊዜ ነው እና እንዲህ ያለው ዛሬ ደግሞ ይልቁንም በማህበራዊ ሚዲያው በኩል መሰረት የሌላቸውን ጨምሮ ጠዋት ማታ በብዛት ይሰማሉና ጤናማ ያልሆነ ሁከት ያለው እውነትም የግጭትና የችግሮችን መሰረት ያደረገም ሊሆን ይችላል እነሱም በብዛት ወደ ውስጥ ማስገባት ሊያስከትል የሚችለው የስነ ልቦና ችግር ይኖር ይሆን ወይ? ሰዎች የሚከታተሉትን የሚሰሙትን ወሬ መቆጣጠር ያስፈልጋቸው ይሆን ወይ? ይሄ ነገር ይበዛብኛል ለመፍትሄ ከሚደረገው ባሻገር ጠዋት ማታ መከራ ወደ ውስጥ ማስገባት ጤነኛ አይደለም ብለው ማሰብ ይኖርባቸው ይሆን? ይሄ ነገር መቼም የሰው ልጅ የተሰራው ነጋ ጠባ ሰቆቃ ለማስተናገድ ብቻ አይደለም። ይህንን ነገር ከፋፍሎ ለተወሰነ ደቂቃ ከአንድ ቦታ ተነስቶ ወደ ሌላ ቦታ መሄድ አለበት፣ ለተወሰነ ደቂቃ የሆነ ነገር ማድረግ አለበት። ስለዚህ የግዴታ እያንዳንዱ ሰው በደንብ ቅድም ሊሆን ይችላል ላይሆን ይችላል ጊዜውን ከፋፍሎ መጠቀም አለበት፣ ምርጫ የለውም። እና ስለዚህ አንዳንድ ጊዜ አሁን ወጣቶች ላይ በተለይ ከመጠን ባለፈ ሁኔታ ዜናም ሊሆን ይችላል ወይም የሆነ ነገር ምግባቸውን ሳይበሉ እንቅልፋቸውን ሳይተኙ ከመጠን ባለፈ ሁኔታ ሲከታተሉ በከፍተኛ አእምሮ ህመም ሆስፒታሉ ሲገቡ ያየኋቸው ያከምናቸው አለ። እንግዲህ እነዚህ ወጣቶች ሀይባ የላቸውም የመክራቸው ወይም ቤተሰብ ውስጥ አባት የለም ወይም እናት የለም። በዚህ ችግር አለ አሜሪካ ነገር እና እንደዚህ አይነት ሌላውም ላይ ይሄ አለ። ይሄ ትልቅ ሰውም ላይ ቢሆን
ለሁሉም ጊዜ ያለው ነው ያለው ጠቢቡ ሰለሞን። ይሄ በጣም ትክክል እኮ ነው። በእኛም ሙያ ሰው ለሐዘኑም ጊዜ ማድረግ አለበት፣ ለዜናውንም ለሚወስድበት ጊዜ ማድረግ አለበት፣ ለሁሉም ነገር ጊዜ አድርጎ በተለይ ደግሞ በዜና የሚከታተሉ ሰዎች ከሆኑ ማታ ወደ እንቅልፍ ሊሄዱ ሲሉ በተቻለ መጠን የሚረብሽ ዜና ለዓለማየት መሞከር። የሚረብሽ ዜና ሰውነቱን አክቲቬት ስለሚያደርግ ማለት የመሸሽ ወይም የመከላከል ስሜት ውስጥ ስለሚከተው የመነቃቃት ስሜት ይፈጥራል። ያ ደግሞ ኖራድረነርጂክ ያ ነገር ንጥረ ነገሩ ኬሚካሉ ሰውነታችን ውስጥ በሚሰራጭበት ጊዜ እንቅልፍ የሚከለክል ነገር ነው። በጣም ኃይለኛ ዜና፣ ከባድ የሚረብሽ ዜና ሲኖር ሰውነታችን ወይ ለመሸሽ ወይ ለማጥቃት አይነት ስሜት ውስጥ ሲገባ ፍላይት ኦር ፋይት የሚባለው በእንግሊዝኛው ሲገባ ግለሰቡ በደንብ ላይተኛ ይችላል። በደንብ ደግሞ አለመተኛት ፍረስትሬሽን ቶለራንስ የምንለውን ጭንቀትና መከራ ፈተና መከላከል አቅም ይቀንሷል ማለት ነው። አንዳንዴም እንዲያውም የሰውነት በሽታ የመከላከል አቅም እሱንም ዝቅ ሊያደርግ ይችላል። አንዳንድ ሰዎች እኮ ጉንፋኑም ይበረታባቸዋል፣ ቁርጥማቱም ምኑም ይጨምር ይችላል ከመጠን ያለፈ ፈተና ሲኖር። ስለዚህ ጠቢቡ ሰለሞን እንዳለው ለሁሉም ጊዜ አለ። ዜናውም በልክ መሆን አለበት እና ለሁሉንም ነገር አብሮ ማስኬድ መቻል አለበት እና ይሄ መልቲፕል አክሽን ኢን ፓራሌል የሚሉት ነገሮችን በአንድ ላይ ማስኬድ መቻል። ሁልጊዜ ማራቶን አይቻልም። አንዳንድ እያነከስንም ቢሆን ብቻ መቀጠል አለብን። ማድረግ ያለብን ስራም ከሆነ ወደ ስራ መሄድ አለብን፣ እንቅልፍም ከሆነ ወደ መኝታ መሄድ አለብን፣ ልጆችንም መንከባከብ ከሆነ ማድረግ ያስፈልጋል። ያን ሁሉ እያደረግን ዜናውንም መከታተል ይቻላል። መጠመድ የለብንም። መጠመድ የለብንም። እሱ ነው ዋናው። እሱ መልካም ፕሮፌሰር ዮናስ፣ ይሄ ፈተና ለተገልጋዮች ብቻ አይደለም። ሆን ተብሎ የሚፈበረኩትን የሐሰት ዜናዎችና ጣጣዎቻቸውን እነሱን እናቆይና ለብቻ እንመለከታለን። ነገር ግን ከሁኔታዎች መክፋት በየቀኑ የሚደረጉ የሚፈጠሩት የከፉ ነገሮች ከመሆናቸው የተነሳ ጠዋት ማታ የሚያሳዝን አደጋ ወይም ሆን ተብሎ የተፈጸመ ጥቃት በማህበረሰብ ወይም በአገር ላይ ይደርስ ይሆናል የሚል የሚያሰጋ ጉዳይ በየዕለቱ ይሰማል። በልዩ ሙያቸው ሳቢያ በተለይ የሚመለከታቸውን ሰዎች ልናነሳ ነው። ለዚህ ማነጻጸሪያ የሚሆነው ባለፈው ዓመት አብዛኛውን ጊዜያችንን በኮቪድ-19 ፈተናዎች ተጠምደን በነበረበት ጊዜ በግንባር የተሰለፋችሁት የሕክምና ባለሙያዎች በሙያችሁ ምክንያት ለፈተና ተዳርጋችሁ ነበረ። ጠዋት ማታ ህሙማንን ማየት አለ፣ የመጋለጥ እድሉ ከፍ ያለ ነው። ከዚህ አንጻር በስራ ምክንያት የከፉ ዜናዎችን የጦር ሜዳ ውሎ ሊሆን ይችላል፣ የጎርፍ መጥለቅለቅ ሊሆን ይችላል፣ ሱናሚ ሊሆን ይችላል፣ እንዲህ አይነት ነገሮችን እንድንቋቋም ስራችን አዘጋጅቶናል ወይም ይጠበቅብናል። ነገር ግን እንዲህ ሳያቋርጥ ጠዋት ማታ ሲመጣ ጠዋት ስንነሳ የከፋ ነገር እንደሚኖር እያሰቡ መነሳት ድረስ ሲደረስ እንዲህ ያለ ሁኔታ በባለሙያዎች ላይ ሊያደርስ የሚችለው ጉዳት ይሄ ቅድም ያነሳሁትን የጤና ባለሙያዎችንም ሊያዛምዱበት ይችላሉ። በግል ሊደረግ የሚችል ነገር አለ፣ በሙያ ረገድ የሚደረግ ነገር አለ። ያለፈው አንድ ዓመት ተኩል በእኔ ሙያ ያሉትን ጨምሮ ይሄ መሰሉን የየዕለት ዜና ለሚያጠናቅርም ሰው ቀላል አልነበረምና ምን ይላሉ እዚህ ላይ? በስራ የተነሳ ብዙ ፈተና አለ። ጋዜጠኝነት እናንተ ዜና ስታጠናክሩ አሰቃቂ ዜና በየቀኑ መስማት ራሱ ትራውማቲክ ሊሆን ይችላል። ማለትም ከፍተኛ ጭንቀት ውስጥ ሊከት ይችላል። ሐኪሞችም ነርሶችም እንደዚሁ፣ ወታደሮችም፣ የአገር መሪዎችም፣ ፖለቲከኞችም ሁሉም ላይ ይሄ ችግር አለ። ነገር ግን አሁን በተለምዶ ፕሮፌሽናሊዝም የሚባለው ይሄ እንግዲህ ማይንድ ሴት አስተሳሰባችን፣ አመለካከታችን፣ ስሜታችን የሚቀረጸው ከሙያው ጋር ተያይዞ በሚሰጠን ስልጠና። በእናንተ ሙያ የተወሰነ ማይንድ ሴት አለ፣ በእኛም ሙያ የተወሰነ ማይንድ ሴት አለ፣ በወታደርም እንደዛ ነው። አሁን በኮቪድ ጊዜ ወደ ሆስፒታል መሄድ እውነት ለመናገር ፈራ ነበረ፣ ግን መሄድም አለብን። ስለዚህ አስፈላጊውን ጥንቃቄ እያደረግ ከነ ፍርሃቴ ከነገሳንግሴ መሄድ አለብን ስራ ቦታ።
ስራዬንም መስራት ያለብኝ እየሰራሁም ሐሳብ እንደ ድንገት ማስፋ ቀድም እንደ አፍንጫዬ በደንብ አላስተካከልኩት የውስተኛ ኮቪድ ሊኖረው ይችላል። በተለይ አንድ ጊዜ አስታውሳለሁ 27% ፖዚቲቭ ነበር እዚህ ያለሁበት ከተማ። ከፍተኛ ጉዳት ከደረሰበት ከተማ አንዱ ነው እና ገዛን ጊዜ ሆነት ወደ መኪና ማቆሚያው ጋራጅ ስገባ ሆስፒታል አንዳንድ ጊዜ የፓርኪንግ እንትኑ ነክቼ እጄን ሳላጸዳ ፊቴን ስነካ እንዴት መረበሸው በኪያቱ ሊይዝ ይችላል ምን ጥያቄ የለውም። እና ስለዚህ ይሄ ሙያው እያንዳንዱ ሙያ ፈተና አለው። ፈተናውን ደግሞ ለመቋቋም ፕሮፌሽናሊዝም ማይንድ ሴት የሚባለው በእውነቱ ስሜትን እና ሀሳብን እንዴት መግራት ይገባል የሚለው ከሙያው ጋር ተያያዘ የሚመጣው ነው። ሌላው የግለሰብ ጸባይ ነው። የተለያየ ባህላዊም ጉዳይ ሊኖች አለ እና አንድ ነገር ግን መረዳት የሚያስፈልገው አንዳንድ ጊዜ ይሄ ስራ ሲበዛ እንደ ረዥም ሰዓት በመስራት ስራውን እገፋዋለሁ የሚባለው ድሮ ይመስለን ነበር። ግን አሁን ጥናቶች እንደሚያሳዩት እንዲያውም ውጤታማ አይደለም። ይሄ ምንም እረፍት ሳያደርጉ ወይም ከሚሰሩት ነገር ለየት ያለ ነገር ሳያደርጉ ሳምንቱን በሙሉ የሚሰሩ ሰዎች አንደኛ ውጤታማ አይደሉም፣ ሁለተኛ የጤናም ችግር ሊያጋጥማቸው ይችላል። እና እግዚአብሔርም አንድ ቀን ያረፈው ያለ ምክንያት አይደለም ነው። እና ሌላው ቀርቶ አንድ ጆርጅ ማኪዮ ነው የሚባል ሰውዬ ባጠናው ቢያንስ የተወሰነች እረፍት እንኳን ናፕ 5 ደቂቃ 10 ደቂቃ መውሰድ ራሱ ጥሩ ነው ይላል። ምሳሌ ሰጥቶ ሲናገር አንድ የሆነች አትሌት የሆነ ጊዜ ተሸነፈች ዝላይ ላይ ይሁን የሆነ ብቻ። ከዛ በኋላ ኮቿ ምን አላት? ቢያንስ ለአንድ ደቂቃ አይንሽን ጨፍነሽ ትንሽ ትንፋሽ ውሰጂ፣ እንዲህ አይነት ብሬክ ልመጂ አላት። አንድ ደቂቃ ብቻ ያ በዛች ብቻ ለውጥ ማምጣት ቻለች። ሌላው ደግሞ የምታውቀው ሳውዝ ፖል ለማግኘት የደቡብን መጨረሻው ክፍል ለማግኘት አንድ የኖርዌይ አንድ የስኮትላንድ ቡድኖች ክክር ላይ ነበሩ። የዛሬ ስንት ዓመት የስኮትላንዱ አየሩ ጥሩ ሲሆን ንፋሱ በማይበዛ ጊዜ ብዙ እስኪደክማቸው ድረስ ይሄዳል። የኖርዌው ግን በቀን 15 ኪሎ ሜትር ነው 20 ኪሎ ሜትር አየሩ ጥሩ ሆነ መጥፎ ቀጥሏል። ከዛ መጨረሻ ላይ አንድ 3 ቀን ሲቀራቸው አየሩ ጥሩ ሆነ የስኮትላንዱ በቃ ቀጠለ። የኖርዌዩ አዛዡ 15 ኪሎ ሜትር ላይ አቁሙ ይላቸዋል። እረፍት ይውሰዱ አየሩ ጥሩን ቀጥል ቢሉትም የለም አያስፈልግም። እና የኖርዌዩ ጨርሶ ተመለሰ። እንደምታውቀው የስኮትላንዱ ቡድን በሙሉ ሞቱ። መለሰ ሰው አልነበረም ለወሬ ነጋሪ አልቀረም። እና ማስታወሻቸው ላይ የጻፉት ስራሱ እዛ ላይ እያንዳንዱ ቀን ይጽፉ ነበር። እና ይሄ በርናውት የሚባለው ማለትም ከመጠን በላይ በመስራት ውጤታማ እንሆናለን የሚለው ስራ በበዛ ቁጥር ወርክ ሃርድ አንድ ሃርድ ሞር ወርክ የሚለው አሁን እሱ ጊዜ ያለፈበት ነው። በሳይንስ ድጋፍ የለውም። አሁን ሰማለው ኢትዮጵያ ውስጥም ብዙ ሰዓት የሚሰሩ ሰዎች አሉ። 16 ሰዓት ቅዳምም ይሰራሉ። ይሄ ውጤታማ አያደርግም ነው አዲሱ። እንዲያውም በርናውት ሲገባ አንድ ሰው ምንድን ነው ጭራሽ ስራውን መጨረሻ ላይ ሊጠላ ይችላል። ኑሮንም ሊጠላ ይችላል። መፈጥሮንም ሊጠላ ይችላል። በዚህ ላይ ብዙ ጥናቶች ይደረጋሉ። እና አይ ቲንክ እኔ አሁን ያንን ካየሁ በኋላ ስራ ቦታ ምሳ በኋላ ጊዜ ካለ ከምሳ በኋላ ካልሆነም ወደ ከሰዓት በኋላ ወደ 10 ሰዓት ላይ የ15 እስከ 20 ደቂቃ ናፕ ወስዳለሁ። እና ያ ያድሰኛል። እንዶ ሐሳሴብን አመለካከተም እንዶ ዓለም ጨልሞብኝ ከሆነ ወደ ናፑ ይልኩት ስነቃ ትንሽ ፈካ ስላለ እዚህ ይሄ በጣም ይሄ ነገር በአንተ ፕሮግራም አንዱ ትልቅ ማስተላለፍ ፈልገው እዚህ ይሄ በርናውት የሚባለው ስራ በበዛ ቁጥር ብዙ ሰዓት መስራት አይደለም መፍትሄ። አሁን በአንዳንድ ህይወትን ቀለል ለማድረግ በሚመከሩ ትምህርቶችም ላይ የምናየው በጣም የበዛ ስራ ከመስራት ይልቅ በቀለጠፈ ሊጠቅም በሚችል መንገድ አሰራርን ማደራጀት ነው እንደ ጥሩ የሚባለውና ጥሩ ምክር ሰጥተዋል።
ህይወት በጣም በመስራት ብቻ ይሸነፋል ያስቡትን ብዙ ወጣቶችም የሚያመላክት ይመስለኛል። ፕሮፌሰር ዮናስ ወደ ሌላ ጥያቄ ከመሻገሬ በፊት እዚህ ቀደም ብዬ ባነሳውሎት ከሙያ ጋር በተያያዘው ፈተና ቅድም እንዳሉት ስራው የሚጠይቀው የአእምሮ ዝግጅት ከስራው ጋር የሚሄደውን በስልጠናም በስራ በሙያ ለምምድም እንደ ሙያ መስኩ ሁሉም ጋር አለና ቀረባ አድርጌ ያቀረብኩት ጥያቄ በተለመደው መንገድ ከሆነው ውጪ ላለው ማሳየት ፈልጌ ነው። በመደበኛ ሁኔታ ጋዜጠኛ አሁን እንደሚያውቁት መንገዶች ተመቻችተውለት ከጦሩ ጋራ በቦታው ሄዶ ያለውን ነገር እንዲዘግቡ ኃላፊነትም ለአደጋም የተጋለጠ ነገር ይሰራሉ። እሳት ባለበት ጎርፍ ባለበትም በቦታው ሄዶ ይዘግባሉ። ሙያው የሚጠይቀው ፈተና ነውና ቀደም የጦር ሰራዊትን ኃላፊነትና የሥራ ጠባይ እንደገለጡት የኮቪድን አንስተናል በህክምና በርሶ ሙያ ሁሌም ከህመም ጋራ ሁሌም ከህይወት ጋራ የሚደረግ ግብግብ ላይ ነው የምትሰለፉት። ነገር ግን እነኚህ ፈተናዎች የሁሉ ቀን ጣር አይደሉምና አንድ ሰው በየጠዋቱ ሲነሳ የሚያሳስብ መጥፎ ዜና እንደሚኖር አስቦ የሚነሳ ከሆነ ለአእምሮም ጤናማ አይሆንም ከሚል መንፈስ ነው ይህን ማነሳለሁት። ተነጎዳም የሆነው ከዛም በኋላ የሆነው በሚያሰላስለው አእምሮዬ ይህንን የስራዬ አካል ነው ጨርሼ እወጣለሁ ሳላውቀው ግን በተደጋጋሚ ወደ ውስጤ ያስገባሁት ነገር የሚጎዳኝ ነገር ሊኖር ይችላል ወይ? ይሄንንስ ለማስቀረት ማድረግ የምችለው ነገር አለ ወይ? እሺ ጥሩ ነው። እንዲያውም አሁን ያለው በእኛ ሙያ ያለው አመለካከት ጠዋት አንድ ሰው ሲነሳ በተለይ መጥፎ ሊሆን ይችላል የሚባል ዜና anticipated bad news ወይ ማንኛውም ዜና በሱ አትጀምሩ ነው የሚባለው። ሌላው ቀርቶ በስልካችሁ አትጀምሩ ነው የሚባለው። እና የመጀመሪያ ነገር ከተቻለ ግራውንዲንግ ማለትም ጸሎትም ከሆነ ጸሎት meditationም ከሆነ meditation የተወሰነ ነገር 5 ደቂቃም ሊሆን ይችላል ወይ ሙዚቃ እየሰማ ወይ ውሃ ለንድ የተፈጠሮ meditation ይሄንን በማድረግ ጀምሩ ነው። ፕሮፌሰር ማርክ ዊሊያምስ ባሉ ዩኒቨርሲቲ ኦፍ ኦክስፎርድ ድሮ እንዲያውም ቄስ ነበሩ የፕሬስቢቴሪያን ቸርች እዛ ሳይኮሎጂስት ሆነው እሳቸው ሌሎችም ማስረጃ በደንብ በሳይንሱ ቀኖቹን መጀመሪያ ያለባችሁ በግራውንዲንግ ነው በሜዲቴሽን በጸሎት። እድለኛ ሆኖ ሃይማኖተኛ የሆኑ ሰዎች መጸለይ ይችላሉ። ሃይማኖተኛ ያልሆኑትም ደግሞ እንደዚሁ መንፈሳቸውን አረጋግተው ሀሳባቸውን ሰብስብ በማድረግ ጀምሮ ነው ይባላል። ሌላው ደግሞ የፊዚካል አክቲቪቲ እንቅስቃሴ አሁን ጠዋት ጠዋት ሁልጊዜ ለአንድ 15 20 ደቂቃ ተንቀሳቅሼ መጣል ያ መንፈሴን ያዘጋጃል። ግን አንዳንድ ጊዜ ደግሞ እንደው መቼም ሁኔታዎች ኢትዮጵያ ውስጥ ሲጋጋሉ ጦርነት ውጊያ የነበረ ሰሞን በተለይ ያቺ ለራሴ ያወጣሁት ግን እንደው ያዳለጠችኝ በዜና ጀምራለሁ። እና ይሄ እንግዲህ ልክ የመንፈስ ጥንቻን አዳብረ ከዛ ወደ ቀኑ ስራው ስትገባ እንዲያውም ቀንህን መጀመሪያ እቅድ ሳታወጣ አትጀምር ነው የሚባለው። ሁለት ደቂቃም ቢሆን ወስደህ ከዚህ ሰዓት እስከዚህ ይችን አደርጋለሁ እንደብሎ ተወሰነም ነገር ከዚህ እስከዚህ ወይም ቢያንስ ዛሬ ይሄን አደርጋለሁ አንድ አራት አምስት ነገር እንደዛ ጽፎ መነሳት መስመር እንድትይዝ ያደርጋል ነው ምክሮቹ ይገቡ ናቸው። ፕሮፌሰር ዮናስ ያጥሎ እንድናየው ፈለኩት ጭብጥ ደግሞ የዓለማችን ሌላ ፈተና ነው ከነኚህ ጉዳዮች ጋር ይዛመዳል በተዘዋዋሪም ነካክተናል። እንዲህ ያለው ትርምስ ባለበት ሁኔታ ውስጥ የሚፈጠሩ በርግጥ የሆነው ያነሰ ይመስል የተዛቡና የሐሰት ወሬዎች የሚያደርሱት ጉዳት አሁን ደግሞ ቀድም ያነሱት ያ ቴክኖሎጂም ለክፋት ስራ እየዋለ ነው። ሌላ ቀርቶ መንግስታት እንኳን ከጊዜው ፈተና አልዳኑም። ታላላቅ የሚባሉ መንግስታት ሳይቀሩ ሰለባ ከመሆን ያልዳኑበት ጊዜ ላይ ነን። የተሳሳተ የተዛባን መረጃ ለማይመረምር ሰው አይደለም ለሚመረምር እንኳን ለጊዜው ማሳሳት የሚችሉ መረጃዎች በቀላሉም በቴክኖሎጂ የሚሰሩበት ሁኔታ ላይ ነው ያለነውና እነኚህንስ እንዲህ ያለው ጉዳት አንድም ወይ ጥቅም የሚያገኙ ወይንም ደግሞ ሌላ የተለየ ዓላማ ያላቸው ሰዎች የማያቆሙት ስለሆነ ማቆምም የሚቻል አይመስልም አሁን ካለበት ሁኔታ አንጻርና እዚህስ ላይ በስነ ልቦና ምን ይታየዎታል? ፍረኛል እና ምናልባት እንግዲህ ይሻለኝ እንደሆነ እያልኩ ተስፋ አድርጋለሁ። ነገር ግን መተንፈስ ካቃተኝ ጊዜ ጀምሮ እስካሁን ምንም የተሻለ ነገር የለም።
የከፋም የለም እንደዚሁ መሃል ቤት ቁጭ ብያለሁ። አልተለወጠም ሁኔታው? አልተለወጠም። ሆስፒታል እና ደግሞ መዳኛ ክፍል ብለው ወስደውኝ አንድ ወር በላይ እዚያ ቆይቼ ጤንነቴ ምንም ለውጥ ስላላሳየ ቤቴ መጥቼ ቤቴ ነው የምትታከመው። ነርሶች እዚሁ ይመጣሉ፣ ሐኪሞችም ቀጥረን እዚሁ እየመጡ እንዲያክሙኝ ችግሬን እንዲከታተሉ አድርገናል። ቤት ነው ያለሁ። መልካም። እንግዲህ የእርሶን ስራ ቤተሰባዊ ህይወትን ጨምሮ ያለፉበትን መንገድ ሰፋ አድርገን እንድንጨዋወት ነው ሀሳቤና ወደ ሁሉም አቅጣጫ የሚወስዱን ጥያቄዎች አለፍ አለፍ እያልኩ አነሳለሁ። በዚህ አይነት የጤና ሁኔታ ውስጥም ሆነው እንደ ወትሮውም ባይሆን የኢትዮጵያን ጉዳይ መከታተል አልተውም። አልፎ አልፎም አንዳንድ ሀሳቦንም ያጋሩበትን አጋጣሚ ይመለከታለሁ። ላለፉት ጥቂት ወራት በምን ላይ ባሉበትም ጊዜ የሚጽፏቸውን ሀሳብ የሚሰጡባቸውን የሚጠይቋቸውን ነገሮች ተመልክቻለሁ። እንግዲህ እድሜውም በሙሉ ያልተለየዎት ጉዳይ ነው። በኢትዮጵያ ጉዳይ ጽፋሉ፣ የሚያሳስቦትን ነገር ያካፍላሉ፣ የመሰሎትን ሀሳብ ይወረውራሉ። እንዴት ነው እንዲህ በህመም ላይ ባሉበት ጊዜ እንኳን የኢትዮጵያን ጉዳይ መከታተል ያላቆሙት? ምናልባትም የወሰኑት የሚለው ትክክል ሳይሆን አይቀርም። እንግዲህ መቼም እርግጥ ነው የኢትዮጵያ ጉዳይ በተነሳ ቁጥር ሲታየኝና አቅም ሲኖረኝ አንዳንድ ነገር መናገሬ አይቀርም። ቀደም ብሎ የተጀመረ ስለሆነና የኢትዮጵያ ጉዳይ ስለሚያሰጋኝ ሁልጊዜም ለመናገር ሞክራለሁ፣ የመሰለኝን ለመግለጽ ሞክራለሁ። ፕሮፌሰር ጌታቸው ወደ አንድ ትልቅ ነጥብ ልውሰዶ። ቀደም ብለን ባነሳ ነው ትንሽ አቅም ካለዎት ነው ወይንም ጀምር አድርገን እንተዋዋለን። መጨረሻ ላይ ባነሳ ናቸው ህይወትን በሚመለከቱት ነገሮች ውስጥ መልከት ማድረግ ችለናል። እንዲህ ያለ ፈታኝ ጊዜ ሲገጥም የሰው ልጅ ወደ ራሱ የመመልከት እድል ይሰጠዋል። የገዛ ጥፋቶቹን ድክመቶቹን እንዲመረምር ያደርገዋል። የህይወት አላማውን እንዲቃኝ በዘልማድ ከሚኖርበት ሁኔታ ወጥቶ የለም እንዲህ ያለ ነገር ህይወት ለካ አጭር ናት፣ ምን አድርጌ ምን ሰርቼ አልፋለሁ፣ ኑሮዬንስ እንዴት አስተካክላለሁ፣ ግጭቶች ውስጥ የሚገባባቸውን አላስፈላጊ ነገሮች ማስወገድን እንዲመለከት መልሶ ይረዳዋል የሚል አስተሳሰብ በአንድ በኩል አለ። በሌላ በኩል ጊዜያዊ ናቸው፣ ለጊዜው በቅርቡ ያለ አንድ ሰው ሲሞት ደንግጦ ስለ ህይወት የሚያስበውን ያህል የመርሳት አቅሙ ከዚያ በላይ ሆኖ ወዲያው ዘንግቶት ወደ ቀድሞ ኑሮ ይመለሳል ይባላል። እኚህ እንደው አሁን በጭንቀት ያነሳ ናቸው የሚታዩት ሁኔታዎች ከዚህ ከተሻገርን በኋላ ከዚህ ፈተና ማግስት የተሻለ ሰዎች እንድንሆን በግልም በማህበረሰብም ደረጃ የሚረዱን ከልባችን የምናኖራቸው ቁም ነገሮች ይተውልን ይሆን? እንማር ይሆን? ከዚህ ቀደም የነበሩ ፈተናዎች አስተምረውን ይሆን? እንደዚህ አይነት መሰል በአደጋ ውስጥ የመጣ ጥሩ ነገር ትተው አልፈው የሚታወቅበት ጊዜ ይኖር ይሆን? ምን ይታዘባሉ? አሁን የኢትዮጵያ ሕዝብ በጣም አማኝ ስለሆነ የሚመጣውን ጥፋት ሁሉ በሞላ በኃጢአታችን ይሄ ሁሉ ደረሰብን ነው የሚለው እና ወደ እግዚአብሔር ነው ተመልሶ የሚሄደው። የሚያደርገውን ያጠዋም፣ ግን ራሱን ጥፋተኛ አድርጎ ይቆጥራል። ከዚያ ካለፈ በኋላ ተመልሶ ተመስገን አምላኬ ብሎ ጥፋቱን አምኖ በዚያው ይቀጥላል እንጂ በጥፋቴ ምክንያት ይሄ ስለደረሰ ሆነ ከአሁን ጀምሮ እንዲህ አለፈው ሆናለሁ ብሎ የሚያስብም አይመስለኝም። እኔ እንደማስታውሰው ተመልሶ እዚያው የተለመደው ህይወቱ ላይ ነው የሚጠመደው። የዕለቱ ራሱን ማቋቋሙም እኮ ከዚያ ጊዜም አይሰጠውም። እንደገና ይጣደፋል። ወደ እርሻውም እንደሆነ ወደ እርሻው ለመሄድ፣ ወደ ንግዱም እንደሆነ ወደ ንግዱ ለመሄድ ይጣደፋል እንጂ እኔ እንግዲህ ወዲህ እንዲህ ያለ ሰው ሆናለሁ፣ በዚህ ምክንያት የተሻለ ሆናለሁ፣ ወይንም ደግሞ ሌላ ስሜት ይመጣብኛል የሚል አይመስለኝም። እንዲያው አላየውም። እንደዚህ ሲሆን አይታየኝም። ተመልሶ እዚያው እግዚአብሔር ላይ ነው የሚተማመነው እንጂ ለምንድን ነው ይህን ነገር የሚሆነው ብሎ ጠይቆ ምክንያቱንም መፈለግ ራሱንም መመርመር ላይ ይገባል ብዬ አይታየኝም። እንዲያ ምናልባት ተሳስቼ ይሆናል። በልማድ የሚታይ አስደንጋጭ ነገር ሲመጣ እንደነግጥና
ሀሳባችን ቀይር ይመስለናል። መልሰን እዛ ውስጥ እንገኛለን። ትዝብቶን እንደው በሰፊው በአመታት ውስጥ ከገጠሙ ፈተናዎች አንጻር እንዲመለከቱ ብዬ ነው። ጥሩ አድርገው ያስረዱኝ ይመስለኛል። ፕሮፌሰር ጌታቸው የዛሬ መቋጫችን የምናረግ ከሆነ ብዙ እንዳላለክ ሞት ምናልባትም መድክም ህይወት ይሆናል። በህይወት ዘመኖ ክንውኖች ይሄ ጀምር አድርገን የምንተው ነው። በርካታ ስራዎችን ሰርተዋል። ቁጥራቸው የበዛ የጥናትና የምርምር መጽሐፍትን ጽፈዋል። የስነ ጽሁፍ አስተዋጽኦ በቋንቋ እውቀቶ ክህሎቶና ያበረከቱት ስራ የታሪክና እንዲሁም ሃይማኖታዊ መሰረት ያላቸው ጥንታዊ መዛግብትን መርምረው ለትውልድ የሚደርሱ ብዙ ስራዎች ሰርተዋል። ከእምነት ካስተሳሰብ አንጻር እንመልከት። ስራዎችን የሚመለከት ክንውኖችን የሚመለከት ምናልባትም ፈተናዎች ከነበሩ ለብቻ በሌላ ምዕራፍ እንመለከታለን። አሁን በያዝነው የህይወት ጽንሰ ሀሳብ ውስጥ ግን ስራዎችን የእርሶ የኖሩበትን መንገድ ይህን ውይይት ለሚከታተል ቀደም ብለን ስለ ህይወት ባነሳንበት መንፈስ ትምህርትም ቁም ነገርም በሚሆን መንገድ ለማንሳት ይህን ጥያቄ ማስከትለው በህይወት ዘመኑ እነኝህን ስራዎች ማበርከት ብቻ ሳይሆን ቀደም ብዬ በመግቢያ እንደጠቆምኩት በኢትዮጵያ ጉዳይ ዛሬም ድረስ ያገባኛል የምችለውን ላድርግ የሚል ሰው ነዎት። ሁሌም የኢትዮጵያ ጉዳይ እንዳሳሰበው ይበጃል ያሉትን ሀሳብ በቀጥታና በግልጽነት እንደሰነዘሩ ነዎት። ከዚህ አንጻር እንደ ህይወት አላማ እንደ ህይወት መርህ አድርገው የተከተሉት ነገር አለ? ቋሚ የህይወት ፍልስፍናው ብለው የሚገልጹት በህይወት ሲኖር አንድ ሰው ከቤተሰቡ ከአካባቢው ከስራው ባሻገር ምን ነገር ይዞ መሄድ አለበት ይላሉ? በእድሜ ዘመኑ ለመኖሩ ትርጉም ፋይዳ የሚሰጡ በዘልማድ ከምንኖርበት መንገድ ባሻገር የቻለና ያሰበ ጊዜ ሰጥቶ ለሱ ትርጉም ሰጥቶ የቀጠለ ሰው እንዴት መኖር አለበት ይላሉ? ከገዛ ህይወት መንገዱ እንዲያዛምዱና እንዲያጫውቱ ነው። እንግዲህ ከስራ ጋራም የተያያዘ ሊሆን ይችላል። ዋናው እኔ የማምነው እግዚአብሔር የፈጠረን ዘራ ያቆብ የሚባል ፈላስፋ ነበረን። በጅምር ነው የተሆን ይላል። እግዚአብሔር ፈጥሮ ፈጥሮ ሳናልቅ ነው የተረፈውን አንተ ራስ ልሙላ ብሎ እያንዳንዱን ሰው ፈቅዶለት ነው ያል እና እያንዳንዳችን ራሳችንን እንዴት አድርገን ነው የምንሞላው? ምን አይነት ዜጋ ለመሆን ነው የምንፈልገው? ያንን ለራሳችን ትቶልናል። እና በዚያን ጊዜ እኔ እንደሚመስለኝ ተራ ሳምፎ ለሰው ልጅ አገልግሎት ለመስጠት የቻልን መሆን አለብን። ራስንማ ችሎ ማደር አውሬዎቹን ሁሉ ያደርጉታል። ተፈጥረው ተወልደው ተራቸውን ግጠው ወይም ደግሞ ሌላውን በልተው ሊኖሩ ይችላሉ። የሰው ልጅ ግን ከዚያ የተለየ ነው። ራሱንና ሌላውንም ደካማና ጎበዝ አለ። ጎበዙ ደካማውን እንዲረዳ አድርጎ መፈጠሩን ማሰብ አለበት እና ያ ችሎታ እንዲኖረን መጀመሪያ ራሳችንን ማጠንከር አለብን። ከዚያ በኋላ ቀኝ እጃችንን በራሳችን ብናረግም ግራ እጃችንን ዘርግተን ደካማውን መርዳት አለብን። ሁላችንም እኩል የተፈጥሮ ስጦታ የለንም። ስጦታ ለሌላቸው እንድንዘረጋ አድርገን ራሳችንን መፍጠር አለብን ብዬ ነው የማስበው። የህይወት መርሆን የተከተሉትን መንገድ በስራዎቸውም በህይወቶም ያሳዩ ይመስለኛል። ፕሮፌሰር ጌታቸው ሌሎች የውይይት ትኩረቶቻችን ወይም ጭብጦች ቤተሰባዊ ጨዋታውን ጨምሮ በሌላ ሰዓት በሌላ ጊዜ እናደርጋለን። ለዛሬ ረዘም ያለ ጊዜ ወስጄ ሳላደክሞ አልቀረውም እና እዚህ ላይ እንቋጫለን። በጣም አመሰግናለሁ። መልካም የሰንበት ቀን ይሁንሎ። አመሰግናለሁ። ወደ ቅዱስ ዮሐንስ ዩኒቨርሲቲ ሚኒሶታ እግዚአብሔር እዚያ እንዳደርግ ፈቅዶልኛል። ምን እንዳደረግኩበት ከዚያ ነው የምንጀምረው። በሚቀጥለው ጊዜ ስመጭ ሁልጊዜም በጸሎታቸው አስብ።